ብዙ ነቢያት ብዙ ሐዋርያት ብዙ ነቢያት ብዙ ጻድቃን ብዙ መስዋዕት አቀርበዋል ስለ ኃጢያት ስርየት ከበግ ከፍየል ከጊደር እንደገናም ደግሞ ከእህል ቁርባን ብዙ መስዋዕቶችን አቀርበዋል የሰው ልጆች ግን መዳን አልቻሉ የተገለጠልን መዳኔ ዓለም የከፈለ ዋጋ ወደዚህ ዓለም መጥቶ ያደረገልን ቸርነት በህሊና ታስቦ በአንደበት ተነግሮ የሚያልቅ አይደለም መነሻችን ቤተክርስቲያን ናት መዳረሻችን መንግስተ ሰማያት ነው በሱ መንገድም በመንገዶቹ እምነት ነው ወንጌል ነው ጾም ነው ጸሎት ነው ከዛ በላይ ግን እምነት ነው ማመን ሃይማኖት ነው እውነተኛ የበግ በር እኔ ነኝ በኔ የሚገባ ሰው ቢኖር እሱ ይድናል አለ አንተ ቤተ ክርስቲያን አይንተ እግዚአብሔር ካህናት የተወደዳችሁ ምእመናን ምእመናት እንደምን አደራችሁ እንደምን ሰነበታችሁ እንደምን ለዚህ ሰዓት ቆያችሁ አምላካችን በቸርነቱ ብዛት እድሜ ለንሳ ሰጥቶ ከሞት ሰውሮ በዚህ ቦታ በዚህ በተቀደሰ ስፍራ ተሰብስበን ጸጋ በረከት እንድናገኝ ስለፈቀደልን ምስጋና ለስሙ ይሁን። ላዝነው ተቃል የተወሰነ እግዚአብሔርን ቃል እንነጋገራለን። መንፈስ ቅዱስ ያስተምራል ይመክራል። እኛ በፊቱ አገልጋዮቹ ነን። ጸጋ መንፈስ ቅዱስ ግን ሁላችንንም የሚያስተምረው እሱ ነው። ብፁዓን ኩሎሙ እለይ ፈርህዎ ለእግዚአብሔር ይላል። ብፁዓን ኩሎሙ እለይ ፈርህዎ ለእግዚአብሔር ወለያውሩ በፍናዊሁ መዝሙር 128 ላይ ከቁጥር 1 ብፁዓን ኩሎሙ እለይ ፈርህዎ ለእግዚአብሔር እግዚአብሔርን የሚፈሩ ሰዎች ብፁዓን ናቸው ምስጉኖች ናቸው እለይ ያውሩ በፍናዊሁ በመንገዶቹም በሱ መንገድ የሚሄዱት እነሱ የተመሰገኑ ናቸው ይላል መቼም ሊቃውንቱ ብዙ ብለው ብዙ ይተረጉማሉ ዛሬ አንቀጽ አባግ ወይም አነ ውህቱ ኖላዊ ሄር ዘባሃማን ኖላዊ ሄር ዘባሃማን ይመጡ ነፍሶ ቤዛ አባጊሁ ይላል እኔ የበጎች እረኛ ነኝ እንደገናም ደግሞ እኔ የበጎች በር ነኝ እውነተኛ የበግ የበጎች እረኛ ነፍሱን ለበጎቹ ያኖራል እንደገናም ደግሞ እኔ የበጎች በር ነኝ በኔ በኩል የገቡ የወጡ በኔ በኩል ይገባሉ ይወጣሉ መሰማሪያ ያገኛሉ ይላል በምሳሌ ነው ያስተማረ መድኃኔዓለም ክርስቶስ የተወደዳችሁ ምእመናን ምእመናት የበጎች እረኛ እንለዋለን መጽሐፉ ይላል ለ5500 ዘመን የሰው ልጅ በሚያሳዝን ሁኔታ
بتألات جتايزو نبرة تألات دفل لغيسو لجوجين بيهوتات جو بقران ينتيزو سيت سيتوج بسماني اكنات جو مرق غرقوادي يماسو بماسوس غرقواد بقران ينتيزو اتجو يا كايك أبرو اتجوال بسماني اكاني موتال وندوج باربا كانت جو بماسوس غرقواد كأبرو اتجو هيدال لويلال الجيك يمكرا زمن أما تفتا أما تكونني يتألما يأسرات يكونني يتألما يمكرا زمن نبرا يا زمن عندي بك على سيقلت كاللالي مسلال قدام ببدل بدل كزا ككبر ودزي مدر كورد بوهلا إشو أميكيلا يا بكلب يتبالو إشو أميكيلا بكومو إشو أميكيلا يدل مرغمناو حاتياتناو إرغماننو يانن إرغمان يانن إشو يونا حاتياتن لياكاتل لياتفا لنكل بزو نبيات بزو هاواريات بزو نبيات بزو صارقان بزو مسوايت اقربوال سلاحات يا سريت كبك كفيل ك جدر اندغنام دمو كاهل قربان بزو مسوايتوچن اقربوال يسو لجوش كم مدان አልቻሉ يسو لجوش ودهوت مغبات አልቻሉ ስለዚህ አንድያ ልጁን ክርስቶስን ወደዚህ ዓለም ልኮ ከሞት ወደ ህይወት ከጨለማ ወደ ብርሃን ከባርነት ወደ ነጻነት አግብርተ ዲያብሎስ አይማተ ዲያብሎስ ሲባሉ የነበሩት አግብርተ እግዚአብሔር አይማተ እግዚአብሔር ተብለን እንድንጠራ ስጋ መልበስ የማይገባው መለኮት ስጋ ለብሶ በኪሩቤል ላይ አድሮ የሚኖር እሱ ወደዚህ ዓለም የባሪያን መልክ ይዞ ዳ ሆኖ ምስኪን ሆኖ ተገልጦ እኛን የዘላለም ህይወት እንዲያወርሰን እረኛችን ተብሎ የተገለጠልን መዳኔ ዓለም የከፈለ ዋጋ ወደዚህ ዓለም መጥቶ ያደረገልን ቸርነት በህሊና ታስቦ በአንደበት ተነግሮ የሚያልቅ አይደለም አመስግኑት እንጌታ ያው አስቀድሞ ቀደም የተቀስኩላችሁ ብፁዓን ሁሉም ለይፈር ወል እግዚአብሔር ወለያውሩ በፍናው የተባለው እግዚአብሔርን የሚፈሩ ሰዎች የተመሰገኑ ናቸው ወለያውሩ በፍናው ማለት በመንገዶቹ የሚሄዱት የተመሰገኑ ናቸው አለ መንገድ ሲባል መቼም ሰው ሄዶ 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 መዳረሻ አለው መዳረሻ አለው መነሻችን ቤተክርስቲያን ናት መዳረሻችን መንግስተ ሰማያት ነው መነሻችን በ40 በ80 ቀን ተጠምቀን መዳረሻችን ወይም ደግሞ መንገዱ ምንድነው ጉዞ ነው የክርስትና ጉዞ ውጣውረድ ያለው ጉዞ መቼም አንድ ሰው ከአንድ ቦታ ተነስቶ የሆነ ቦታ ለመድረስ እቅድ አውጥቶ ይነሳል እዛ ቦታ ለመድረስ ብዙ ውጣውረድ አለ ብዙ ነገር ያጋጥመዋል ብዙ መከራ ብዙ ፈተና ያጋጥመዋል ያንን ውጣውረድ ሁሉ አልፎ ወዳሰው ወዳቀደ ቦታ ይደርሳል አው መነሻችን ጥምቀት ነው መነሻችን ተዋህዶ እምነት ነው መዳረሻችን ደግሞ መንግስተ ሰማያት ነው ስለዚህ አው ብፁዓን ሁሉም ለይፈር ወል እግዚአብሔር እግዚአብሔርን በመፍራት እንኖራለን ወለያውሩ በፍናው በመንገዶቹም የሚሄዱ አለ መንገድ የተባለው በር የተባለው በአንቀጻነ ወቱ አንቀጻ ባገ ዘባማ ዘቦአ ቢሲ እንተ ምን ይድህን ወነተኛ የበግ በር እኔ ነኝ
በኔ የሚገባ ሰው ቢኖር እሱ ይድናል አለ። የበግ በር የበጎች በር እኔ ነኝ የተባለው በር መቼ መግቢያ ነው? ወደዚህ ቤተ ክርስቲያን ለመግባት በር ያስፈልጋል። በር ከሌለ ቤትም የለም። ቤት ሲኖር ነው በርም ይኖር። ስለዚህ በር የተባለው ክርስቶስ ነው። በር ሲባል የሚከፈት የሚዘጋ በር ማለት ሳይሆን ምሳሌ በርነቱ ክርስቶስ እሱን አመነን ወለ እግዚአብሔር በነን አው ወልድ ዋህድ ሰው ሆነ የተገለጥከው የእግዚአብሔር አብ የባህሪው ልጅ ብሎ ማመን ማለት ነው። በር የተባለው የእግዚአብሔር የባህሪው ልጅ ከአምላክ የተገኘ አምላክ ከብርሃን የተገኘ ብርሃን ዓለም ከመፈጠር ዘመን ከመቆጠሩ በፊት ቅድመ ዓለም ከአብ ተወለድክ ብሎ ማመን ከአብ ተወልዶ የአብ የባህሪ ልጅ ሆነ ተባለ። ዓለም ከተፈጠረ ዘመን ከተቆጠረ ከ5500 ዘመን በኋላ ደግሞ ከመቤታችን ከድንግል ማርያም ስጋ ለብሶ ተገለጠ። ሁለት ልደት አለው እንላለን። ቅድመ ዓለም ከአብ ተወለደ አንድ ልደት የመጀመሪያ ልደት፣ ድኅረ ዓለምም ደግሞ ሁለተኛ ከመቤታችን። በሰማይ እናት የለውም በምድር አባት የለውም። በሰማይ ከአብ ሲወለድ ያለ እናት ተወለደ። ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ አምላክ እንላለን። ድኅረ ዓለም 5500 ዘመን ደግሞ ከድንግል ማርያም ተወለደ ያለ አባት ብለን ሁለት ልደት አለው ብለን እናምናለን። ይህ በር የተባለው ማመናችን ነው። ክርስቶስን በር አድርገን ወደ ውስጥ መግባት እንድንችል እሱ ሃይማኖት ሆነን እሱ ሃይማኖታችን እምነት ምናምነው ምናመልከው እሱን ነው። በእሱ መግባት ማለት እሱን ማመን እሱን መቀበል ማለት እግዚአብሔር አብን እግዚአብሔር መንፈስ ቅዱስን እንቀበላለን ወይም እናምናለን። እሴ ለሱ በአካላት ወይ ተዋህዶ በመለኮት በአካል 3 በመለኮት አንድ ተብሎ የሚታመነው የሚመለከው እሱን በወልድ በኩል አብና መንፈስ ቅዱስን እናጋኛለን። በእኔ የሚገባ ይድናል መሰማሪያም ያገኛል። እኔን ያመነ አባቴን መንፈስ ቅዱስን አመነ አመለከ አገኘ መሰማሪያም ያገኛል ማለት መንግስተ ሰማያትን ይወርሳል ማለት ነው። ስለዚህ ወእለሃውሩ በፍናዌሁ በሱ መንገድም በመንገዶቹ እምነት ነው፣ ወንጌል ነው፣ ጾም ነው፣ ጸሎት ነው። ከዛ በላይ ግን እምነት ነው፣ ማመን ሃይማኖት ነው። በዛ መንገድ መሄዱ ብፁዓን ናቸው አለ። እኔ የበጎች በር ነኝ፣ ከኔ በፊት የመጡ ወንበዴዎች ሌቦች ቀጣፊዎች ናቸው አለ። ከኔ በፊት የተባለ ዳብሎስ ነው። ከሱ በፊት 7 አመት በገነት የሆነረ አዳምን አስቶ አው ሞትን ያመጣበት ከህይወት ወደ ሞት ከገነት ወደዚህ ምድር ያመጣው ያ ቀጣፊ ሌባ የተባለው ጠላት ዳብሎስ ነው። አው ሌባ ሊሰርቅ ሊአርድ ሊያጠፋ እንጂ ለሌላ ነገር አይጠፋም የተባለ ጠላት ዳብሎስ ነው። እውነተኛ የበጎች እረኛ ግን ሃይማኖት የተባለው የሚመለከው የሚመሰገነው እሱ ወልድ ኢየሱስ ክርስቶስ ሲመጣ ግን ለኛ የዘላለም ህይወት እንዲበዛላቸው መጣው እንዳለ የዘላለም ህይወትን ሊያበዛልን መጥቶ የዘላለም ህይወትንም ሰጥቶን ስጋውን ደን በልተን ደሙን ጠጥተን ከሱ ጋራ በጸጋ አድሮብን ልጆቹ ተብለን አባጋ ክርስቶስ አግብርተ እግዚአብሔር አይማተ እግዚአብሔር ተብነን በስሙ እንድንጠራ እረፍትን በነፍሳችን በስጋችን እረፍት መንግስተ ሰማያት እንድናገኝ
የፈቀደልን የጠራን የመረጠን እሱ ነው ምስጋና ለስሙ ይሁን የተወደዳችሁ ምእመናን ምእመናት ወነት እግዚአብሔር ቸርነቱ ባንደበት ተነግሮም ያልቅ አይደለም ዛሬ ኖላዊ ዘበአማን ብለን ረኛችን ብለን ቤተክርስቲያኒቱ ተዋህዶ ኦርቶዶክስ መታሰቢያውን በእንዲህ ሁኔታ ከለሊቱ ማህሌቱ መዝሙሩ ቅዳሴው አሁን ደግሞ ምስጋናውም ደግሞ የሱን ወንጌሉን ስንማማርበት ያረፈርነው የሱን አባትነት የሱን ጥብጥባቆት የሱን አባትነቱና መምህርነቱን የምናስተውስበት እለት ነው ስለዚህ መመናን መመናት ይህ እንደዚህ የወደደንን አምላካችንን ከልባችን ወደን እሱን ብቻ ያመለክ ለሱ ብቻ የኖር እሱን ብቻ ያስደሰትን በዚህ በሚኖረው መቼም ተጓዦች ነን መንገደኞች ነን መንገዳችን ሩቅ ነው ያውም የእግዚአብሔር መንግስት ነው በዚህ ዓለም ስንኖር ለስጋችን ለኑሯችን እንወጣለን እንወርዳለን እንደክማለን ሳናስብ ግን አንድ ቀን ወደሱ ደግሞ ተጠርተን ስንሄድ ባዶ እጃችን እንዳንሆን ያለ ስንቅ ያለ መጎስ ያለ ጸጋ በፊቱ እንዳንቆም እለት እለት ለነፍሳችንም እያሰብን እረኛችንን እያመለክንና ውለታውን እያስታወስ ከልባችን እያመለክነው ከሱ ጋር እንድንኖር ቅዱስ ፈቃዱ ይሁንልን።